እሱ ደግሞ ምን ይላል ዘፈኖ ወልዶ ዋሂደ ውስተ ዓለም ብርሃን ዘንብርሃን ህይወት ዘም ህይወት ከመይ ሰጎ ባራያነ እምግዝትነ ቅዱስ ድንግል ማራያ ወይ ኣብ መለኮቱ ከብርሃን የተገኘ ብርሃን ከህይወት የተገኘ ህይወት ተቀዳሚ ተከታይ የሌለው ልጁን ወደዚህ ዓለም የላከው የእኛን ባሄሪ ከድንግል ማርያም ይዋሃድ ዘንድ እኛንም እሱን ወደ ማወቅ ያደርሰን ዘንድ ነው ይላል አይህ ክርስቶስ ሰው ሲሆን እሱን ወደ ማወቅ ደርሰናል እኔን ያየ አብን ያየ አይደለም አላለም እንዴ እሱን ወደ ማወቅ ያደርሰን ዘንድ ቅዱስ ጎርጎሮ ዛርማንያ በዚህ መልኩ ገልጾታል ሁሉንም እንዳልኩ እየጨረሱት አይደለም ምዕራፍ 16 ላይ የምናገኘው ቅዱስ ለስክንድሮስን ነው ቅዱስ ለስክንድሮስ የጉባኤ ኒቀያ አፈ ጉባኤ ነው ማለት አመተ ምረቱ 325 ቀኑ ሄዳር 9 የተሰበሰቡት ሊቃውንት 2348 አዎ ነገር ግን ከ2348ቱ እንዳንድ ልብ መካሪ እንዳንድ ቃል ተናጋሪ ሆነው ዝዕሩ ምስላ በመለኮቱ በየትነቱ ከአብ ጋራ አንድ ነው ያሉት 318ቱ ናቸው አፈ ጉባኤው ሊቀ ምንመሩ ማን ነው ቅዱስ ዕለእስክንድርስ የእሱ ዓላማ ምንድን ነው አሬዎስን መምታት ነው በምን በትምህርት ሊቃውንት የሚመጡ በትምህርት ነው በዱላ አይደለም ይታወቃል በዱላ የሚመታ ደንቆሮ ነውሽ ሊቃውንት በትምህርት ነው ያው በዘመኑ እንደምታውቀው የደንቆሮ ምላስ ከዘንዶ ይረዝማል እና እንደ ለቡ ይናገራል የሊቃውንት ንግግር በጣም ነው የሚገርም እንቁ ነው እንደ ንቁ ያበራል እውነት ለመናገር እንደ ፀሃይ ይሞቃል እንደ ማር እንደ ስቋር ይጣፍጣል እዚያ በላይ ይጣፍጣል እና ሊቁ እንዲህ ይላል በጥያቄ ነው የሚጀምረው ምራፍ 16 ላይ ምን ትኑ አጻሃቆ እግዚአብሔር ቃል ይረድ እስከ ምድር እግዚአብሔር ቃል ከሰማይ ወደ ምድር ይወርድ ዘንድ ምናተጋው ወይስ ሰጎ እንቅድስ ድንግል ንድ ክብርት ከምትሆን ከመቤታችን ከስጋዋ ስጋ ከነፍሳ ነፍስ ነስተ ሰው የሆን ዘንድ ምናተጋው? ወይት ወለድ በቤተልሔም በቤተልሔም ይወለድ ዘንድ ምናተጋው? ወይት ወደ ተወደ ውስተ ጎል በበረት ይጣል ዘንድ ምናተጋው? አተጋው ጠብለል ባጽርቅ በጨርቅ ይጠቀለል ዘንድ ምን አተጋው ይጠቀለል ዘንድ ምን አተጋው በተለይ ምስጥረስ ስለሆነ ጠንቅቆ መናገር ስለሚያስፈልግ የሊቁንም ንግግር በእኔ የቃል ግድፈት እንዳላስተች ወይ ጥቡ ሀሊበ እማጥራተ ከድንግል ጡት ወተትን ይጠባ ዘንድ ምን አተጋው ወይ በዮርዳኖስ በዮርዳኖስ ይጠመቅ ዘንድ ምን አተጋው ጥያቄ ነው ይሁን ወይት ተቃ ጸቦ ጲላጦስ አላዊ ህግ ሕግ አፍራሽ ጲላጦስ ይዘብትበት ዘንድ ምን አተጋው ወይ ሰቀል በመስቀል ላይ ይሰቀል ዘንድ ምን አተጋው ወይት ወደ ውስተ መቃብር ወደ መቃብር ይጣል ዘንድ ምን አተጋው ወይት ነሳ በሳልስ ትለት በሶስተኛው ቀን ይነሳ ዘንድ ሞት እንላርጎ ይነሳ ዘንድ ምን አተጋው አነ ለማሰነ በአጥያት ፈርሰን በስብሰን ማለት በመንጸፈ ደይን ወድቀን በግራጋንን ተጠቅጥቀን እኛን ነፃ ያወጣል ሊያስነሳል ሊያድነን ብሎ አይደለምን ብሎ የራሱን ጥያቄ በራሱ ይመለሰ ያደንቃል ኦ ለዝንቱ ምስጢር አዲስ ዘይት ነገር ቦቱ ለማይነገር ለዚህ እንግዳ ምስጢር አንክሮ ይገባል ማድነጭ ይገባል እያለ እዛ በኋላ የደረሰበትን መከራ እለተ ስቅለትን እለተ አርብ ቁልጨርጎ አርጎ ማን እለስ ክድሮስ ማይሰራ አጥያት አሰርዎ ያ ማእሰራ የሚፈታ የሚፈታሱን አሰሩት ወለ ዘይዝ ዓለም አዝቦ ዓለምን በመሃል እጁ የያዘውን እሱን ያዙት ለመኮንን ኮንነው ፈራጅን ፈረዱበት እያለ? ለበለተ ስቅለት የሆነውን ነገር ሁሉ ዘርዝሮ ይናገራል ምራፍ 16 ወደ ምዕራፍ 17 ስንሄድ የምናገኘው የሰለስቱ ምት ነው 318 ሊቃውንት በጋራ የጻፉት ማለት ነው የነሱ የትምህርት ዓላማ መነሻ የሚያደርጉት አዋርያትን ነው አባቶቻችን አዋርያት ከዚህ አትለፍ ከዚህ አትትረፍ ብለው ያስተማሯት የጸናች ሃይማኖት ይችናት ይኸው ምንድን ነው ስላሴን በአካል ሶስት በመለኮት አንድ ብሎ ማመን ነው ይሉና ጸሎት ሃይማኖትን የምናገኘው ላይ የጸሎት ሃይማኖት የዘወትር ጸሎት አለ አይደል ላይ ያለ እንዲህ እያሉ አጠቃላይ ምዕራፍ 17 18 ምራፍ 19 ምራፍ 20 22 እና በስፋት የጉባኤ ሊቀ ሁኔታ በደንብ ያስረዳሉ በስላዊ መልኩ ነው ያሳዩት በኋላ ሊቀውን ሲጽፉ በደንብ አድርገው ቆስጠንጢሎስ እንዴት እንደተቀመጠ አራቱ ሊቃነ ጳጳሳት ማለትም የስክንድሪያ የቆስጥንጥንያ የአንጾኪያ የሮም አራቱ ሊቃነ ጳጳሳት ነው የሚባሉ ያን በነበረው ዓለም አቀፍ የቤተክርስቲያን አወቃቀር በአለም ላይ የነበሩት አራት ሊቃነ ጳጳሳት ብቻ ናቸው በሌላ የሚሾሙት ኤጲስቆጶሳት ነው የሚባሉ በአራቱ የሚሾሙት ግን ሊቃነ ጳሳት ነው የሚባሉት ፓትሪያሪክ ማለት ነው በደብ የሚያስቀምጥ በተለይ ወደ ምራፍ 20 ስንገባ ምራፍ 20 ምራፍ 21 ምራፍ 22 ምስጥረ ስላሴና ምስጥረ ስጋዩን አይደለም የሚያብራሩ የመን አኗኗር ኢትኩን መፍቀር ወርቆ ብሩር ወርቅና ምር የምትወድ አትሁን እያሉ መነኮሴ እንዴት መኖር እንዳለበት ወይም መነኮሳት እንዴት መኖር እንዳለባችሁ መጠጥ ማብዛት እንደማይገባ በደንብ አድርጎ የሚመከር መጻፍ ነው ምራፍ ምራፍ በተለይ ምራፍ ሁለት ላይ ስለ ካህናት በሚገባን የተቀመጡ ሰታነብ ዋዲ ኩን ነባ ቢላል ሰታነብ ምስጥሩን በማስተዋል አንብ ቢላል አንድ አንደበትን ጠበቅ አንደበት ሲላሽ አይመችም አረፍተ ነገር ሲነገር ጠበቅ አድርጎን ነው ምስጥሩን በማላላት ባለ ማስተዋል አታንበው አረፍተ ነገሩን ጠበቅ አርገ ምስሩን በማስተዋል አንብ ብሎ የካህናትን ክህነት እንዴት መሮ እንዳለባቸው ለሆዱ ብሎ እራሱን ማዋረድ እንደሌለበት ለወድ ብለ ማዕረግህን አታዋርድ ይላል ስለዚህ ምራፍ ምራፋያ አንድ 21 ምራፍ 22 ምስጥረ ስላሴና ሳይሆኑ የመነኮሳት አኗኗርና የካህናት አኗኗር ምክር የተቀመጠበት ግልጽ ነው አይደል ምራፋያ 23 ላይ ስንደርስ የምናገኘው በጉባኤ ቃለ ጉባኤውን ይይዝ የነበረው የቅዱስ አትናቴዎስን ድርሰት ነው ቅዱስ ናቴ ሲጀምር የሚለው ነአምን በወልደ እግዚአብሔር ነው ምክንያቱም አላማው እሱም አሬ መምታት ነው ንአምን በወልደ እግዚአብሔር በእግዚአብሔር ልጅ በኢየሱስ ክርስቶስ እናምናለን ብሎ እስከ ምዕራፍ 31 የሱ ነው አምስቱም አይማደ ምስጢራት በቅዱስ አትናዊት ውስጥ ትምህርት አለ አምስቱ በተለይ ምስጢረ ስላሴን ምስጢረ ስጋዌን ምስጢረ ጥምቀትን ምስጢረ ቁርባንን ምስጢረ ተንሰይሙታንን በደንበር ውጽፏል በደንብ አድርጉ ምራፍ 26 ቁጥር 11 ጀምሮ በእለተ ስቅሌት የተደረገው ነገር ቁልጭ አርጎ አስቀምጦታል ቁልጭ አርጎ መቃብራት ተከፈቱ እንላለን አይደል የቤተ መቅዱስ መገዳጃ ተቀደደ እንላለን አይደል ያሉን ዝርዝር አድርጎ ሲወል ሲወል እንዴት እንደተናወጠች አጋንንት እንዴት እንደደነገጡ ነፍሳትን እንዴት እንደወጡ ፀሐይ እንዴት እንደጨለመች ጨረቃ እንዴት ደም እንደሆነች ከዋክት እንዴት እንደረገፉ ዝርዝር አድርጎ ነው የሚያስቀምጡ ስለምስጢረ ጥምቀትም ወነ አምን ባህቲ ጥምቀት በአንዲት ጥምቀት ሁለተኛ የምንወለድባት እያለ ስለ ምስጢረ ትንሳኤ ሙታን ወካይመን አምን ትንሳኤ ሙታን ጻድቃን ውሃጣን እንደሚነሱ እናምናለን ስለ ምስጢረ ቁርባን ምቅድሜ ካይመን በቁርባን ቅዱስ ዳግመኛ በቅዱስ ቁርባን እናምናለን ምራፍ 28 ላይ ነው

እሱም እንዲሁ በመተርጎም ይጀምራል በመተርጎም ነው የሚጀምረው እሱ መተርጎም ማለት ምንድን ነው እግዚአብሔርን ይመስለዋል የሚለውን ሲተረጉም ነው አዎ እግዚአብሔርን ይመስለዋል ማለቱ ከእግዚአብሔር በመለኮቱ ከእግዚአብሔር መገኘቱን ያስረዳል ዳህራዊ ብቻ አይደለም ቀዳማዊ ነው ቅድማ አለም በመለኮቱ ከአብ የተወለደ ነው ቀዳማዊ ልደቱ አይመረመርም እያለ ያስረዳል ቅዱስ ባስሊዮስ ምዕራፍ 32 ጀምሮ ማለት ነው ምዕራፍ 33 ላይ ደግሞ በጣም የሚገርም ቃል ይናገራል ቅዱስ ባስሊዮስ ዘቂ ሳራያ ነው ሰናይ ለነ ይላል ምዕራፍ 3 ላይ ለእኛ በጎ ነው ወይ ደለሆን ዘክሮቱ ለእግዚአብሔር በሁሉ ጊዜ በሃይማኖት በምግባር ፀንተን ዘወትር ሁሉ ጊዜ እግዚአብሔር ማሰብ ይገባናል ጥሩ ነው አይደል ዘወትር ማንን ማሰብ ይገባናል እግዚአብሔር ማሰብ እስመ የተጸግብ የምንየው ነፍስ እንደታፈቅሮ ግሙራ እግዚአብሔርን የምትወደው ነፍስ ሰውነት ፍቅሩን ፈጽመ አትጨግበው ሚላል እዚር ይሰለቻል እግዚብሔር ይጠገባል እንደ ያድርጎ በጣም በስፋት ምልቶ አስፍቶ ይጽፋል ከሱ ቀጥሎ የምናገኘው ወንድሙን ቅዱስ ጎርጎሪዎስ ዘኖሲስ ነው በነገራችን ላይ አምስት ወንድማ ማቾች ናቸው ቅዱስ ባስሌዎስ ቅዱስ ጎርጎሪዎስ ቅዱስ ጴጥሮስ ቅዱስ ካቱሪያስ ካሩቴያስ ቅዱስ መከራኒ ከአንድ ሰው ቤት ከአምስቱ ሶስቱ ኤጲስቆጶሳት ናቸው ሁለቱ ቀሳ ውስጥ ናቸው ያስቀናል በጣም ያስቀናል በጣም ነው ደስ እና ቅዱስ ጎርጎሪዎስ ሆን ደግሞ ዘኑሲስ ማለት ነው እሱም እንዲሁ ምስጢረስጋወይን ያብራራል እሱ ደግሞ በጣም የሚገርመው ስለ ሚስጥረ ሁሉ መጽሐፉ አስገራሚ ነገር ነው በነገራችን ላይ ስለ ሚስጥረ ቁርባን ሲጽፍ ምራፍ 3 ላይ ወኡቱ በግ ዘባማን ወኡቱ ካህን ሰውኤ ወኡቱ በጋ መስዋይት ነው ወኡቱ መስዋይት ወኡቱ ካህን ሰውኤ ወኡቱ ተወካፊ መስዋይት ምስል አቡ መንፈስ ቅዱስ እንደሄን አልፎ አልፎ አንድ አረፍተ ነገር ማስቀመጥ ስለሚያስፈልግ ብየ ነው ምስጥረስ ጎይ ሌሎችም ተናግሮታል እሱም አመጥሮታል በደም እዚ ላይ ግን የሚገርም የምንድ ነው የሚሰዋ በግ እሱ ነው የሚሰዋ ካህን እሱ ነው ከአብና ከመንፈስ ቅዱስ ጋር ሁኖ መስዋይቱን የሚቀበል እሱ ነው ይላል ማንም አንድ ኢየሱስ ክርስቶስን የሚሰዋ በግ የሚሰዋ ካህን መስዋይት የሚቀበል እሱ ራሱ ይሄ ከሱ በቅር ለሌላ አይሰጠን አይሰጡም። ስለ ጾም ስለ ጸሎት ስለ ምጽዋት ስለ ፍቅር ስለ ንጽህና ስለ ትትና ሁለት ጸርጉን ያስቀምጠው ስለ ንስሐ ስለ ካህን በጣም ነው የሚቀርሙ ሙሉውን 3ሳአምስትን 3ሳስድስትን ስናነባው በጣም የሚገርም ምስጥር ነው የምናገኝበት በጣም የሚ የሚል ወደ ምዕራፍ 3ላሳ ስምንት ስንሄድ እንግዲህ መቸም አንዳንድ ጊዜ በቃል ያለ ይረሳል ይባላል አይደል ራፍ 4 አራት የቅዱስ ባስሌዎስ ነው የሱስ ነው የቅዱስ ጎርጎሪዎስ አዎ ምራፍ 37 ላይ የምናገኘው 38 ይቅርታ ፊልክስ የሚባል ነው ይሄ ሮማዊ ነው የሮማ ነው ከአራት 5 በፊት የነበረ ነው ይሄ ደግሞ ትምህርቱ ነው የሚጀምረው መናፍቃንን በማውገዝ ነው ንህነሰን አወግዝ እመቦ ዘሄሊው ህማመ አው ሞተ ለመለኮት እኛስ ህማሞት ለመለኮት የባሄረው የሚሉትን እናወግዛለን የባሄረው ነው እንደ ለመለኮት አይደለም ህማም ለመለኮት አይደለም የተሰቀለው ኢየሱስ ክርስቶስም ሩቅ ነው አምላክነት የለውም የሚሉትን እናወግዛለን ይላል ፊልክስ ሰማይት የሮም ሊቅ ምራፍ 39 የምናገኘው ታላቁ ሊቅ አውሊዲስ ይባላል አውብሊዲስ በጣም እሱ ሊቅ ነው በጣም ይገርም ሊቅ ነው እሱም ሮማዊ ነው እሱ ደግሞ በማድነቅ ይጀምራል ምን ነው የሚያደንቀው አንሰ አነክር ሶበሰማይኩ በይንተሰብ በእንተሰብ እለይ አምኑ አምላክ ስግቡ በጣም እሱ በማድነቅ ነው የሚጀምረው እንዘምንቱ ውዱ ቃል በተወቅፎ ትምህርቶሙ ለሰባ ጳውሎስ ሳሚ እነሱ ተገዦች ሲሆኑ የጳውሎስ ሳሚሳጢን ወገኖች ትምህርት በመቀበል ክፉ ጥፉ በሚሆን በክደት የተያዙትን ተይዘው ክፉ ጥፉ በሚሆን በክደት ተይዘው ሰው የሆነ አምላክ ሰው የሆነ አምላክ ጌታችን ኢየሱስ ክርስቶስ በጌታችን ኢየሱስ ክርስቶስ የማያምኑትን ሰዎች ነገር ሰምቼ አደንቃሉ ይላል አደንቃለሁ ክደታቸው አስደነቀ በጣም ገረመው የተቀበሉት የማን ነው የጳውሎስ አምሳጤን ትምህርት የዚያን ትምህርት ተቀበለው እነሱ የወደቁ ናቸው ይላቸዋል። በዚያ በክደ ትምህርት የወደቁ ናቸው እና የእነሱን ትምህርት ሰምቼ አደንቃለሁ ይገርመኛል እንዴት እንደ አይነት ክደት ይክዳሉ ብሎ የመናፍቃኑን ክደት በማድነቅ በዝርዝር መለኮት ለብቻ ነው ስጋ ለብቻ ነው የሚሉትን እያወገዘ ከተዋሂዶ በኋላ ልዩነት የለም እያለ ምስጢረ ተዋሂዶን በጣም በጣም አጠንክሮ የጻፈ ሊቅ ነው እንዲህ እያለሱ እስከ ምራፍ አርባ ሁለት ይሄዳል ምራፍ አርባ ሶስት ላይ የምናገኘው መጦሊጎን ይባላል መጦሊጎን እሱ ደግሞ ምንድን የሚለው ኮኑ ህጉላነ ኢማይ ምራነ ርትት ሃይማኖት ከማሃዱ ሁላዊው ለወልድ ምስለ ስጋሁ የወልድ ባይሪው ከስጋው ጋር እንደሆነ የቀናች ሃይማኖትን የማያውቁ ሰዎች የተጎዱ ሆኑ ይላል የተጎዱ ሆኑ ተሳሳቱ በማውገዝ ጀመር ለምን የወልድ ባሄሮ እናስገው አንድ ነው አይደለም አን ነው ነው ይ አንድ ምራፍ ናት ምዕራፍ 44ራ ላሄደን የምናገኘው እሱም በጣም የሚገርምነው አይወክ እንዲኖስ ይባላል አመ ጊዜ ወረደ እግዚአብሔር ቃል እምሰማያት እያምጻ ስጋ ምስሊሆ ምሰማይ እግዚአብሔር ቃል ከሰማይ በወረደ ጊዜ ስጋን ከሱ ጋር አላመጣም የዚህ ዓላማ ምንድን ነው ስጋ በቅርብና ነበረ ባይሩን አግዝፎታ አይ የሚሉ መናፍቃን ስለነበሩ የለም ከሰማይ የመጣ እንበለ ስጋ ነው ቅዱስ ያሬም ዘያው ረዳ ይረጋ ይላል ያላወረደውና ሳረገ ይላል ከሰማይ የመጣ ያለ ስጋ ነው እንዴ ስጋ ስጋ ሆነ ይባላል እንዴ እንዴ መናፍቃን ክደት ቆይ ጋር ማለት ይገርም ስጋ ሆነ እንዴት ይባላል እንዴ አምላክ አምላክ ሆነ እንዴት ይባላል አምላክ እኮ ነው ሰው ይሆነ አምላክ እግዚአብሔር ቃል ስጋን ተዋደ ይባላል እንዴ ስጋ ስጋ ሆነ ይባላል ስለዚህ ከሰማይ ሲመጣ ስጋን አላመጣም አላመጣም እንዴት ነው እንደዚህ የምትሉት እፍጹ ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ሁኗል እንጂ ከሰማይ ስጋን አላመጣም ብሎ በዚህ ይከራከራል አጽናት ይሰጣል ይህም አንድ ምራፍ ነው ምራፍ 45 ላይ ሰለባስተሪዎስ የሚባል ሊቅ እናገኛለን ሰለባስተሪዎስ ያስረዳበት ትምህርት በጣም ነው የሚገርመኝ ኖህ የሚባል አይሁዳዊ ጋር ሲከራከር ነው ስለ ኢየሱስ ክርስቶስ ህማሞት እያስረዳ ነው አሁን በምሳሌ ለማስረዳት ምንድን ያደረገው ዛፍ አለ ይላል ዛፍ አለ ዛፉን በምሳር ምሳር ማለት ነው ዛፉን በምሳር ወይም በመጥረቢያ ሲቆርጡት የፀሐይ ብርሃን ከዛፉ ላይ ያርፋል አሁን ዛፉ ሲቆረጥ ፀሐይ አብራ ትቆረጣለችን አለው አይ ዛፉ ነው እንደሚቆረጥ ፀሐይ አትቆረጥም የፀሐይ ብርሃን አይቆርጥ እኛም ስለ ክርስቶስ የምናስተምረው እንደዚህ ነው ስጋው በዛፉ ይመሰላል ህማሙ በምሳር በመጥረቢያ ይመሰላል መለኮቱ በፀሐይ ይመሰላል የፀሐይን ብርሃን ወይም ፀሐይን መቁረጥ እንደማይቻለው ሁሉ መለኮቱም በባህሪው ህማሞት የሚስማማው አይደለም ስለዚህ ክርስቶስን በስጋው መከራ ተቀበለ እንለዋለን እንጂ በመለኮቱ መከራ ተቀበል አንለውም ብሎ ያሰረዳበት በጣም ይገርም ስር በጣም ይገርም ምራፍ 45 ላይ ያለው ሰላም አስተርወስ ይሄም ሮማው ያባተ ምራፍ 46 ላይ የምናገኘው ናጣሊ ሲባላል እሱም አጭርናት ግን በጣም በሚገርም ሁኔታ ነው ያስተማርበት ናአምን ብሎ ናአምን በቃለ እግዚአብሔር ከመውት ተወልደ ማአብ በዘይት ነገር በማይመረመር መስር ካብ እንደተወለደ በእግዚአብሔር ቃል እናምናለን ወእቱ ቀዳማዊ ወደ ሃራዊ እስከ ለዓለም ቅድመ ዓለም የነበረ ማይከል ዓለም ያለ ዓለምን አሳልፎ ለዘላለም የሚኖር ነው ወካይበ ተወልደ ወካይበ ተወልደ ለሊሁ በዲበምድ በዳሪ መዋኤል መግዜተነ ቅድስ ንግል ማራያ ዳግመኛ ከአ 5 ዘመን በኋላ በዚች ምድር ላይ ንድ ክብርት ከምትሆን ከመቤታችን ተወለደ ዳግመኛ ቅድም ዓለም ከአብ ተወልዷል ድር ዓለም ከመቤታችን ተወልዷል ለምን ሰው ሁሉ ከዳግማይ አዳም ከኢየሱስ ክርስቶስ ዳግመኛ ይወለድ ዘንድ ይላል ክርስቶስ ሲወለድ ዓለሙ እንደገና ተወልዷል ተወልዶ በልደቱም ወልዶናል በጥምቀቱም ወልዶናል ቅዱስ ያደም ተናግሮታል ዘውቱ እግዚአብሔር ቃል ይሁም እግዚአብሔር ቃል ነው ብሎ እግዚአብሔርነቱን እያረጋገጠ ይናገራል ያው 131ዱ ምዕራፍ ዘረዝረው ቅድም እርስ እንደጠቀሱት 131 ቀን ሊጠይቀን ይችላል ና እንግዲህ ተመልካቾቻችን እራሳቸው ያንበቡት በጣም በርካታ በጣም ሚብራሩ ብዙ ሀሳቦችን የያዘ የቤተ ክርስቲያን አስተምሮን በተበራራና በተገለጠ መልኩ ያስቀመጠ መጽፍ ነው ተመልካቾቻችን እናንተ አበቡ እየተከታተላችሁት የሚገኘው አውደ መጽሐፍ የተሰኘው ዝግጅታችን ነው በዛሬው አውደ መጽሐፍ ዳስሳ እየተደረገበት ያለው በቤተ ክርስቲያናችን ሊቃውንት ቅዱሳን ያስተማሩት የአባቶቻችን ሃይማኖት የተገለጠበት ወይም ያስተማሩት ትምህርታቸውን የያዘውን ሃይማኖት አበው የተሰኘው መጽሐፍ ላይ ነው በዚህ ላይ በርካታ ቁም ነገር ለነብሳችን ለሃይማኖታችን ዘብ የምንቆምበትን የሚያስታጥቀን ነው እና ብዙ ታተርፋላችሁ አሁንም ከኛ ጋር ቆዩ መላከት አቦር እንግዲህ ሁሉንም አናነሳውምና እስቲ ያው በየምዕራፉ ብንሄድ ያው አንጨርሰው እንጠቅልለውና የቀሩት መጻፎች አሉ ምዕራፎች መሰረታዊ ሀሳባቸው የጌታን ሰው መሆን የአምላክ ሰው መሆን ነገረ መለኮት በብዛት ያጠነጠኑበት ምናልባት እንደኔ እንባብ ያየሁት ይህን ነው ያው በእኔ በትንሽ አእምሮ ሳየው በኋላ ላይ ያው ካልጠቀሷቸው መካከል እነ ጎርጎሮስ ዘንዚናዞ እነ ቅዱሴ ኤፍሬም እነ ቅዱስ ኤፒፋኒዎስ ያስተማሩበትና የገለጹበት መልክ አለና እንደው ጠቅለል አድርገን ብናስቀምጠው እዛ ላይ ጠቅለል ቢያደርጉልን። በጣም ጥሩ ያው ምዕራፍ 47 እንደው